የትግራይ ህዝብ ለማንበርከክ ፈልጎ ነበር ግን አይቻልም አላንበረከከም የትግራይ ህዝብ ሲዋጋ ራሱ ውጊያ ላይ አይቻቸዋል በተግባር ፊት ለፊት ነው የሚዋጋው ይሄ ግን ኢትዮጵያ ምናምን ብሎ ሲያነጅብ የነበረው ግን ማለት ነው ፈርጥቆ ነው የሚሮጠው ግን አንድ ፖለቲካዊ መፍትሄ ግን አለ አብይ የኢትዮጵያን የኢኮኖሚ ጥቅም ለኤርትራ አሳልፎ ሰጥቷል ትልቁ የማንም አገር ወታደር ቢሆን በእናንተ ልክ በእቅድ የሚያሳካ የለም ወገማ ህብረተሰብ ጋር አዋጉን ከብሬን ምን አናውቅም ፈርም ያወጣው መሳሪያ ቅዳሜ አውጥተን ወደዚህ ገባን ጀመርን ባጭር ቀን ስልጣና ብለ ይዞ መጣው እዚህ አዚም እኮ ስልጣና ሁሉ ያቆቁ ይያልን ይዞ መጣው እዚህ ተኩስ ተጀመረ ቦታ ያዘዋልን ጀትን ሰጠን እንደራተ ግብስ ለለለኝ ማለት ነው እንደማያውቀው እንደራተ ግብስ ለለለ ጥይት በእኔ ላይ ሲተኩስ ደረሰ ከጎን በኋላ ተማረክ በኋላ ምንም አይነት የተደረገ አይደለም በጣም ምርጥ ነው እንኳን በተራ ወተደር ሁሉም ደረጃ ነው ተበቃ አመራር አለ ክላሻ አቀባብሉ ምንም አያርጉ እና ብሎ ምግብ ሰጡን ውሃ ሰጡን እስከዚያ ድረስ የሚባለው በቁጥር የበዛ ሊሆን ይችላል በሁለት ሳምንት ኦፕሬሽን እንጨርሳለን ብሎ ነው ጀነራል ባርን ያቀረበው ሶስተኛው ሳምንት እኔ ነኝ የጨመርኩባቸው ይሄ ትልቅ ጀግንነትና ብቃት ነው ማን እንደከተል እንደረገፈ ፋኖ ፎክሮ እኮ ሮጦ ነው እኮ መሳሪያ ይዞ ዘርፎ የጠፎ አማራ ከባቢ ያሉ አብረን ማሰልጠኛ የነበሩ አጋራቸው ሲደርሱኩ ሙሉ ትጥቅ ይዘው ነው ቆይጠፉት ግን ምንም ማቆም ሜጃ ያለው ደቡብ ዙና የኦሮሞ ህዝብ ግን ዝም ብሎ እየተጨፈጨፈ ይሄ እንደዚህ ቅርቃሩ ሲከተው ግን አብይ ታ ፖለቲካ ይዞ ማለት የሱ ኢትዮጵያዊዝም መቼም ማሰራ እሱ ያዘው ኢትዮጵያዊዝም የጥንት የንጉሳ ስርዓት መቼም እንደዛ አይታካይ ምክንያቱም የትግራይ ህዝብ ለማንበርከክ ፈልጎ ነበር ግን አይቻልም አላንበረከከም የትግራይ ህዝብ ሲዋጋ ራሱ ውጊያ ላይ አይቻቸዋል በተግባር ፊት ለፊት ነው የሚዋጋው ይሄ ግን ኢትዮጵያ ምናምን ብሎ ሲያነጅብ የነበረው ግን ማለት ነው ፈርጥቆ ነው የሚሮጠው ግን አንድ ፖለቲካዊ መፍትሄ ግን አለ አብይ የኢትዮጵያን የኢኮኖሚ ጥቅም ለኤርትራ አሳልፎ ሰጥቷል ትልቁ ተኋላችን ደጀን አስቀምጠን በምርጫው የጥሞና ጊዜ እንደተባለው የጥሞና ጊዜ ለህዝቡ እንስጠው ብለን ይወሰን ይግን ያውኑ መንግስት የግለሰብ በመንግስትነት ሁሉ ማለት ትግራይ ውስጥ ያለቀ የኛ ጦር አልቋል የለም ጦር ነበረው ጦር የለም ስለአለቀ ነው አሁን ከሰላም አስከባሪ ነው አሁን አዲስ ልጆች እያሰለጠኑ ነው በቃ ወሰዱነን ያው የሆነ ጋራ ላይ ነው ያው የትግራይ መከላከያ ሰራዊት ይዞት ነበር ጋራውን ከዛ በተኩስ ጫና ላይ ሲሆን ከዛ የኛው ወደ ኋላ ሸሸ ከዛ መጠን ቆባረፍ ነው ይሄ ነው ይሄ ሁለት ገጥሞኛል አማራ ክልል ወጣቶች ይሄን የመሰለ ቁርጠኝነት ተላብሰው ይሄን ወራሪ ኃይል ለመፋለም መዘጋጀታቸው ትልቅ ኃላፊነት መውሰድ ነው እነዚህ ሰልጣኞች ደው ሲቀላቀሉ ተጨማሪ አቅም ይሆናል ተጨማሪ ሞራል ይሆናል ተጨማሪ ጉልበት ይሆናል አርብ ነው ጋ ነበር አማራ ልዩ ኃይል ጋር ነው አግዙን ይያሉ የኛ ማሪ ወዳ ላይ ያዟለ በዛ ደምስዞ ወዲኛ ገብ የኛ መጨረሻ ላይ ባርሩባ በዛ ነው እንደሸሽጉት ማንቱ ብሩ ይያላ ትግለና አብረን ነው እንጂ ነው መሰለኝ እንጂ እንዴ ይመለስ አናውቅም ያውቅም ነው አሱን ነው ይሆን ያውቅም ለላም ሆነ ምን ሆነ ሰላ ሲባል እንደዚህ እንደ ቀበሌያችን ነው መሰለኝ እንጂ እንደዚህ ይሆናል ብለን ነው መጨረሻ ላፈነ በተቀናጀ መንገድ በሁሉም መስክ በመሳሪያ በሚዲያ በገንዘብ ልክ በአንድ የቲያትር ቤት
እንደሚሰራ ቲያትር በመላ ሀገሪቱ ድራማን በመተወን ችግር ለመፍጠር የሚፈልጉ ደራሲያን እና ተዋንያን ያሉበት ሙሉ ትዕይንት ባለፉት ጥቂት ቀናት ኢትዮጵያ ውስጥ ተስተውሏል።